ሰላም ሰላም ጣፋጮቹ ኢትዮጵያ ልጆች እንዴት ናችሁልኝ? መድሐኒት ነኝ። ደህና ናችሁ ልጆችዬ? እንዴት ናችሁ? ሳምንታችሁ እንዴት እያሳለፋችሁ ነው? በጣም በጥሩ ሁኔታ እያሳለፋችሁ እንደሆነ ተስፋ አደርጋለሁ። በነገራችን ላይ ልጆች ቤተሰቦቻችሁን እየታዘዛችሁ ታላላቆቻችሁን እያከበራችሁ አይደል? መታዘዝ ምንድነው? ማክበርስ ምንድነው? ታውቃላችሁ? መታዘዝ ማለት ማንኛውም ሰው ሲያዛችሁ በትህትና ትዛዛቸውን መፈጸም ይኖርባችኋል። መከባበር፣ መፈቃቀርና መዋደድም የሚባሉት መልካም ስነ ምግባሮች ናቸው። ታዲያ እናንተ ኢትዮጵያ ልጆች እነዚህን ተተገብራላችሁ አይደል? በጣም ጎበዝ ልጆች። ስለ መረዳዳት ታውቃላችሁ? መረዳዳት የሰው ልጅ ገንዘብ ስላለው ብቻ አይደለም ሰውን የሚረዳው። እናንተ ለምሳሌ ተማሪዎች ናችሁ፣ ገንዘብ የላችሁ፣ ግን በጣም ትልቅ ሐሳብና ትልቅ ፍቅር አላችሁ። ሰው ደግሞ ገንዘብን ብቻ አይደለም የሚፈልገው፣ ፍቅርንና ሐሳብን ነው። እናንተ ባላችሁ አቅም እርዳታችሁን ለሚፈልግ ማንኛውም ሰው ፍቅራችሁንና ሐሳባችሁን መለገስ ይኖርባችኋል። ትክክል ነኝ አይደል ልጆችዬ? በጣም ጎበዝ ልጆች። ሁልጊዜም የምነግራችሁ መልእክቶች ደግሞ ተግባራዊ እንደምታደርጉ ተስፋ አደርጋለሁ። እሺ ልጆች፣ ለዛሬ እንድንሰራ የተነጋገርነው ነገር ምን ነበር? እስኪ ማን ነው የሚያስታውሰኝ? በጣም ጎበዝ ልጆች፣ ዛሬ የምንሰራው መነጽር ነው። እዚህ ጋር የምታዩዋቸውን የወረቀት መነጽሮች ማለት ነው። በነገራችን ላይ ልጆችዬ ብዙ አይነት መነጽሮች አሉ። አንዳንድ ሰዎች አይናቸውን ሲታመሙ የሚያደርጉት መነጽር አለ። አንዳንድ ሰዎች ደግሞ ለመዘነጫ፣ ሌሎቹ ደግሞ የፀሐይን ብርሃን ለመከላከል የሚያደርጉት መነጽር አለ። እኛ ግን የምንሰራው በወረቀት ቀለል ያለውን የመዘነጫውን መነጽር ነው። በነገራችን ላይ እዚህ ጋር ያሉትን መነጽሮች ተመልከቷቸው። በቀላሉ በወረቀት የተሰሩ መነጽሮች ናቸው። እናንተ በየቤታችሁ እንድትሞክሯቸው ብዬ በወረቀት ነው የሰራሁት። ለወደፊት ግን እናንተ በጣም በሚያማምር ሁኔታ የተለያዩ የሚያማምሩ መነጽሮችን ዲዛይን ታደርጋላችሁ አይደል ልጆችዬ? በጣም ጎበዞች። ታዲያ እነዚህን መነጽሮች ለመስራት የሚያስፈልጉትን ነገሮች ነግሬያችሁ ነበር። ማን ነው አዘጋጅቶ የጠበቀኝ? ያዘጋጃችሁ ልጆች እጅግ በጣም አመሰግናለሁ። ያላዘጋጃችሁም ደግሞ አሁን እንድታዘጋጁ ነግራችኋለሁ። እነዚህን የሚያማምሩ መነጽሮች ለመስራት ወረቀት፣ ማጣበቂያ፣ መቀስ እንዲሁም ደግሞ ማርከር ከሌላችሁ ከለር መጠቀም ይቻላል። እነዚህን ነገሮች አዘጋጅታችሁ እስክትጠብቁኝ ድረስ እኔ አንድ ቆንጆ የኢትዮጵያ ልጆች መዝሙር ጋብዛችኋለሁ። ማረቤን ያያችሁን ይጫወት፣ ማረቤን ያያችሁን ይጫወት አለ። እስቲ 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 ልጆችዬ መዝሙሩን አዳምጠን ተመልሰናል። ሁላችሁ መዝሙሩን እንደወደዳችሁ ተስፋ አደርጋለሁ። አሁን ወደ ስራችን ልንሄድ ነው። እዚህ ጋር ያዘጋጃችኋቸው የተለያየ ቀለም ያላቸው ወረቀቶች አሉ። እናንተ ሁልጊዜ እንደምላችሁ በቤታችሁ በሚኖራችሁ ወይም በምታገኙት ወረቀት መስራት ትችላላችሁ። ይበልጥ ከለር ያለው ወረቀት ካገኛችሁ ግን የምንሰራው ስራ ደመቅ ፍክት ያለና ደስ የሚል ይሆናል ማለት ነው። እሺ፣ በመጀመሪያ ምን መሰላችሁ የምናደርገው? የምንሰራው መነጽር እንዳልኳችሁ የወረቀት ስለሆነ በቀላሉ እንዳይቀደድብን በጥንቃቄ ነው የምንሰራው። እሺ ልጆች፣ የምንሰራበትን ወረቀት እናዘጋጃለን።
በመቀጠል ወረቀታችንን ሁለት እኩል ቦታ እናጥፍና ምክንያቱም ሁሉም ስለማያስፈልገን ሁሉንም አባከን አይኖርብንም። እንደዚህ አድርገን ሁለት እኩል ቦታ እናጥፈዋለን። ከዛም ቀስ ብለን ባጠፍነው መስመር እንቀደዋለን። እናንተ መቀስ መጠቀም ትችላላችሁ። በመቀጠል ወረቀቱን ሁለት እኩል ቦታ እናጥፍና ባጠፍነው ወረቀት ላይ የምንፈልገውን አይነት የመነጽር ቅርጽ እንሰላለን ማለት ነው። ለምሳሌ እዚህ ጋር ተመልከቱ፣ የልብ ቅርጽ ያለው፣ የአበባ ቅርጽ ያለው፣ የአትክልቶች ቅርጽ ያለው፣ የተለያዩ የምንፈልጋቸውን አይነት ቅርጾች ያለውን የመነጽር ስራ እንሰራለን። ለምሳሌ እኔ ዛሬ ያሰብኩት በጣም የምታምር ቆንጆ ቅርጽ ያላትን የመነጽር ስራ ነው። በመጀመሪያ ስዕሉን ወረቀቱ ላይ በደንብ አድርገን እንቀርጻለን። ልጆች ተመልከቱ፣ እዚህ ጋር እንደምታዩት በመጀመሪያ ቅርጹን እንደዚህ አድርገን እንሰላለን። እንዳልኳችሁ እናንተ በምትፈልጉት ቅርጽ መሳል ይቻላል። በመቀጠል ወረቀታችንን አንዷን ክፍል እንደዚህ እናደርግና ቀስ ብለን የቀረጽነውን ቅርጽ በመቀሳችን በትክክል ቀርጸን እናወጣለን ማለት ነው። ልጆችዬ ቀደም እንዳልኳችሁ ይሄ የምንሰራው መነጽር የእውነቱን አስመስለን ነው እንጂ የእውነት መነጽር የሚደረግ መነጽር አይደለም። ልክ እንደዚህ በተለያዩ ነገሮች፣ በፕላስቲኮች እንዲሁም ደግሞ በተለያየ የላስቲክ አይነቶች ሰርታችሁ ግን መጠቀም ትችላላችሁ። ይሄ እናንተ ቅርጹን እንድታውቁት ለማድረግ ነው። እሺ፣ ተመልከቱ አሁን የምንፈልገውን ቅርጽ አግኝተናል፣ ግን ስራችንን አልጨረስንም። በመሃል ክፍተት ማድረግ ይኖርብናል። ስለዚህ ምን መሰላችሁ እናደርገው? የሰራነውን የመቀሳችንን ቅርጽ ሁለት እኩል ቦታ በማጠፍ ከዛ ደግሞ እንደዚህ አይነት ቅርጽ በመስጠት ቀስ ብለን ቅርጹን መጀመሪያን ስለና በቅርጹ ልክ ደግሞ በመቀስ እንደዚህ አጥፈን እናወጣለን ማለት ነው። በመጀመሪያ እንዳልኳችሁ ቀስ ብለን ደርበን ቅድም የሰራነውን አይነት ቅርጽ በመሃል እንስላለን። እዚህ ማለት ነው። ከዛም ቀደም እንዳሳየኋችሁ እንዲህ በማጠፍ ቀጣዩ መስመር እንዳይበላሽብን ልክ እንዲህ በማድረግ የመስመሯን ቅርጽ ይዘን በመቀስ በመቁረጥ እናወጣለን። ተመልከቱ ልጆች፣ አያችሁ አሁን እንደዚህ አይነት ቅርጽ መጥቶልናል። በመቀጠል ደግሞ እቺን እዚች ጋር እናስቀምጥና በመቀጠል ምን እንደምናደርግ ልንገራችሁ። የመነጽሩን የእጀታ ክፍል እንሰራለን ማለት ነው። ቅድም በተረፈችን ወረቀት ላይ የእጀታውን ቅርጽ እንስልና ልክ በተመሳሳይ መልኩ ቅርጹን በመቀስ በመቁረጥ እናወጣለን ማለት ነው። ልጆችዬ አንዳንድ ጊዜ እንደዚህ አይነት ስራዎችን ስንሰራ የተለያዩ ስዕሎችን እንስላለን አይደል? ይህንን ስዕል መሳላችን ደግሞ የስዕል ጥበባችሁን እንድታሳድጉ ይረዳችኋል ማለት ነው። ስለዚህ ቅርጾችንም እየሰራችሁ ስዕሎችንም መሳል እየተለማመዳችሁ ነው ማለት ነው። ተመልከቱ ልጆችዬ፣ በዚህ አይነት መልኩ የሰራነውን ስዕል ደግሞ በመጀመሪያ ወረቀታችንን ሁለት እኩል ቦታ እናጥፈዋለን።
ስዕሉ ባለበት በኩል ማለት ነው። ምክንያቱም ሁለት ቅርጾች እንዲሰጠን ለማድረግ መነጽር ሁለት እጀታ ነው አይደል ያለው? እሱ ለማግኘት አንዷን ስዕል ከሳለም በኋላ ወረቀታችንን አጥፈን ስንቆርጥ ሁለት ማግኘት እንችላለን በቀላሉ ማለት ነው። ስለዚህ እንደዚህ በሰራንበት ወይም ስዕሉን በሳልንበት በኩል ካጠፍን በኋላ በመቀሳችን በቅርጹ ይዘን እናውጣለን። ሁለቱን የመነጽር ክፍል አግኝተናል። በመቀጠል የመነጽር እጀታዎቻችንን መነጽራችን ላይ እናጣብቃለን። ሁሌም እንደምላችሁ እናንተ በአካባቢያችሁ የምታገኙትን ማንኛውንም ማጣበቂያ መጠቀም ትችላላችሁ። የግዴታ ግሉ ወይም ውሁ መሆን አይጠበቅበትም። መነጽራችን ቅርጿን ያያዘች ግን ይበልጥ ማሳመር እንችላለን። ምን አረጋለን መሰላችሁ? መቼም ይሄን መነጽር እንደማናረጋው ነግሬያችኋለሁ አይደለ? በመሃሉ በውስጡ ላይ ማለት ነው። እዚህ ጋር በሰራነው ቀዳዳ የመነጽራችን መስታወት እንዲመስል ሌላ ወረቀት ደርበን እንለጥፍበታለን። ከዛ ደግሞ ይበልጥ ውበቱ እንዲጨምር የተለያዩ ቅርጾችን ሰርተን ደግሞ በግራና በቀኝ በኩል እንለጥፍለታለን። መነጽራችን ይበልጥ ያምርልናል ማለት ነው። ስለዚህ እቺን እዚህ ጋር ጠጋ እናድርግና ለምሳሌ ከሰማያዊ ወረቀት ጋር የሚሄድ ብርቱካናማ ወረቀት ልጠቀም ለመስታወት መስሪያ እንዲሆነኝ ማለት ነው። በዚህኛው በመነጽራችን በውስጠኛው ክፍል ልክ ይሄንኛውንም ቀለም ያለውን ወረቀት በሱ መሰረት እንቆርጣለን። መጀመሪያ ቅርጹን እንስላለን። ስብለን በቅርጹ አለክ እንቆርጣለን። ልጆች እኔ ደርቤ ነው ቅርጹን እየቆረጥኩ ያለሁት፣ ምክንያቱም የሚያስፈልገኝ ሁለት ስለሆነ ሁለት ቅርጾችን እንዲሰጠኝ አድርጌ ማለት ነው። በእንደዚህ አይነት መሰረት በመቀጠል ይሄንን የሰራነውን የውስጠኛውን የመስታወት ክፍል መነጽራችን ላይ ወስደን እንለጥፋለን። ዳር ዳሩ ላይ ማጣበቂያ በመቀባት ወስደን እናጣብቃለን። እሺ ልጆች እስኪ ተመልከቱት። በጣም የሚያምር የመነጽር ቅርጽ እየመጣ ነው አይደል? በጣም ደስ ይላል። እንዳልኳችሁ ቅድም ይበልጥ መነጽራችንን ለማድመቅ ደግሞ ቆንጆ ቆንጆ የአበባ ቅርጾች ሁለት ሰርተን እንለጥፍበታለን። ከዛም እጅግ በጣም የሚያምር መነጽር ይሆንልናል ማለት ነው። ቅድም እንደነገርኳችሁ የእውነት መነጽር አይደለም ልጆች፣ በእንደዚህ አይነት መሰረት የእውነቱን መነጽር መስራት ይቻላል። ይሄ ሞዴል ብለን የምንጠራቸው መነጽሮች ናቸው፣ የሚደረጉ አይደሉም። እሺ ሌላ ቀለም ልምረጥና ደግሞ ቆንጆ የአበባ ቅርጽ ልስራ። እዚህ ጋር ቢጫ ቀለም አለኝ። ባዘጋጀሁት ወረቀት ቆንጆ አበባ ቅርጽ ሰርቼ ደግሞ ይበልጥ ውበቷን እንዲጨምርልኝ አደርጋለሁ። ልጆችዬ በነገራችን ላይ እናንተ ባላችሁ ነገር ማደማመቅ ትችላላችሁ። ወረቀት ማባከንም አይኖርባችሁ። የሚያስፈልጋችሁን ያህል ተጠቅማችሁ ሌላውን ወረቀት ማስቀመጥ ይኖርባችኋል። ሌላ ስራ ስትሰሩ ትጠቀሙበታላችሁ ማለት ነው። እኔ ትንሽዬ አበባ ስለሆነ የምሰራው ይህ ሁሉ ወረቀት ስለማያስፈልገኝ የምታስፈልገኝን መጠን ብቻ በመቁረጥ ሌላውን አስቀምጠዋለሁ። አሁን በዚች ሁለት አበባ ቅርጽ እንዲሰጠኝ አድርጌ በእንደዚህ አይነት መልኩ በማጠፍ ቆንጆ የአበባ ቅርጽ ሰራለሁ። ተመልከቱ ልጆች፣ ሁለት የአበባ ቅርጾች አግኝቻለሁ። እዚህ ጋር ባለኝ ደግሞ ሌላ ወረቀት መሀላቸው እንደመቅ አረግና መነጽሬን እጅግ በጣም የሚያምር አድርጓለሁ ማለት ነው። የእናንተስ እንዴት ነው ልጆችዬ? ከኔ ጋር ተመሳሳይ ነው? በጣም ጎበዝ ልጆች። ይበልጥ ደግሞ አሳምራችሁ መስራት ይቻላል። ይህችን ክብ ነገር ወይም ክብ ቅርጽ ቅርጿን በደንብ ካስተካከልኩኝ በኋላ መሀላቸው ላይ ውስጄ የአበባዎቹ መሀል ላይ አጣብቃታለሁ። ምክንያቱም ይበልጥ የአበባውን ውበት ይጨምራል ማለት ነው።
በመቀጠል ቀድም እንደነገርኳችሁ የመነጽራችን ጫፍና ጫፍ ላይ እናጣብቃቸዋለን። ተመልከቱ ልጆች ይሄ በጣም የሚያምር መነጽር የእናንተም በየቤታችሁ የሰራችሁት መነጽር እንደዚሁ ያማረ እንደሆነ ተስፋ አደርጋለሁ። አያችሁ ልጆች የተለያዩ ስራዎች ላይ በመንሰራ ጊዜ የተለያዩ ማድመቂያዎችን ስንጨምር ስራችን ይበልጥ ውበቱ እየጨመረ ይሄዳል። ስለዚህ ሳትሰለቹ የተለያዩ ነገሮችን እየጨመራችሁ ስራችሁን ማሳመር ይኖርባችኋል ማለት ነው። ዛሬ የሰራናትን መነጽር ወደዳችሁት? የእናንተም እንደዚሁ ያማረችናት አይደል? በጣም ጎበዝ ልጆች። እኔም የሰራዋትን መነጽር በጣም ነው ወደድኳት። እስኪ እዚች ጋር አስቀምጣት። እሺ ልጆች ከኔ ጋር የምንሰራቸውን ስራዎች ሁሉ ጊዜም ሳትሰለቹ በደስታና በፍቅር እየተዝናናችሁ መሞከር ይኖርባችኋል። አለበለዚያ ግን የምትፈልጉትን አይነት ጥሩ ስራዎች መስራት አትችሉ። ጎበዝ ልጆች ሁሉ ጊዜም ምክሬን አዳምጡ። ሁሉ ጊዜም የምነግራችሁ ነገር ተግባራዊ አድርጉ። እሺ ልጆች በጣም ነው የምወዳችሁ። በነገራችን ላይ ሳነግራችሁ በሚቀጥለው ጊዜ ደግሞ አንድ ስራ ይዤላችሁ መጣለሁ። ምን እንደምንሰራ ልንገራችሁ። ጎበዝ ልጆች የምንሰራው የሶፍት ማስቀመጫ ነው። ሶፍት አንዳንድ ጊዜ በላስቲክ አንዳንድ ጊዜ ደግሞ በተለያዩ ካርቶኖች ውስጥ ሆኖ ነው አይደል የምናገኘው። እኛም ደግሞ በቀላሉ በራሳችን በምንሰራቸው የወረቀት የሶፍት ማስቀመጫዎች ማስቀመጥ እንችላለን። ስለዚህ በሚቀጥለው ጊዜ የምንሰራው የሶፍቱን ማስቀመጫ ካርቶን ነገር ነው። በራሳችን እጅ በሰራ ነው ቆንጆ የሶፍት ማስቀመጫ ሶፍታችንን አስቀምጠን እንጠቀማለን። ስለዚህ በሚቀጥለው ጊዜ የምንሰራው የሶፍት ማስቀመጫ ነው። እሱን ለመስራት የሚሆነውን ነገር ደግሞ ነግራችኋለሁ። ምን እንደሚያስፈልገን እንገራችሁ ልጆችዬ። እንደተለመደው ወረቀት፣ መቀስ፣ ማጣበቂያ እንዲሁም ደግሞ ማርከር። ማርከር ማታገኙ ከሆነ ከለሮችን መጠቀም እንችላለን። እነዚህ ነገሮች አዘጋጅታችሁ ዛሬ የሰራነውን ስራ በየቤታችሁ ተለማምዳችሁ በሚቀጥለው ጊዜ እንገናኝ። ሁላችሁም ሁሉ ጊዜ እንደምላችሁ ምክሬን አዳምጡ፣ ምክሬን ተግባራዊ አድርጉ። እሺ ልጆችዬ፣ ጎበዞች ላልሰሙም ጓደኞቻችሁ ንገሯቸው፣ ተዘጋጅተው እንዲጠብቁኝ ማለት ነው። እቃዎቹን ወይም የምንሰራባቸውን ነገሮች የማታገኙ ልጆች ደግሞ በደንብ ተከታተሉና በምታገኙ ጊዜ ትሰራላችሁ ማለት ነው። ጎበዝ ልጆች ሁልጊዜም እንደምላችሁ በጣም ነው የምወዳችሁ፣ በጣምም እናፍቃችኋለሁ። እሺ ቻው ቻው ኢትዮጵያ ልጆች።